አሰላሙ አለይኩም። ወአለይኩም ሰላም ጎዚ። እንዴት ዋልሽ? ሰላም ዋልሽ? ሰኔ ኮሚ ዳቤሽን እኮ አላንኳኳም። አይ ወንድ ልጅ ነበር ትንሽ ደከም አድርጎኝ ያደም ብዬ ነበር። እንዴት ነሽ? ደስ የሚል ነገር በጣም ደስ ብሎኛል። ምነው ባለቤት እኮ ወደ አገር ቤት ተሳፈረ። ወይ ገባ? አዎ ወይ ደስ ሸኛቸዋል። ሰማሽም እንዴ? ሳውዲ ስደተኞች ገቡ ምናምን ሲሉ በጭራሽ ይገባል ብዬ አላሰብኩኝም። ግን ደግሞ እንዳጋጣሚ ሆነና ዛሬ ጠዋት ደወለና ገባው ይስለኝ። እንዴት እንደደነገጥኩኝ በጣም ነው ደስ የሚለው። በጣም ነው ደስ ያለኝ። ይሄ ስንት ቀን እንቅልፍ ሰላም ያለው እንቅልፍ ይችላል። እንኳን ደስ ያለሽ፣ እንኳን በሰላም ገባልሽ። አልሐምዱሊላህ ወላሂ በጣም ነው ደስ ያለኝ። ታውቂያለሽ፣ እንደው ኢንሻአላህ ደግሞ የቀሩትን እዚህ እስር ቤት ያሉትን አላህ በሰላም ወደ ሀገራችን ያስገባቸው። አይዋ ፈጣሪ ሁሉም ነገር ቻይ ነው። ኢንሻአላህ የቀሩትን እስር ቤት ውስጥ ያሉትን ወንድሞቻችን ፈጣሪ በምረቱ ያስባቸው። በጣም በጣም አላህ ወደ ሀገራችን ያስገባቸው ነገር ነው። ታስቢያለሽ፣ ሙቀቱ ራሱ እዛ ውስጥ ስንት ነገር አለ። በጣም የሚከብድ ነገር ነው። ወይ ኢንሻአላህ ኢንሻአላህ አላህ ባሳካውና በሚል አሚን ወላሂ አሚን። እኔ ምን ሻዋናስ መየስ መተዋል ግን የምኝታ ቤታቸው መሰሉኝ ልብስ እየቀየሩ ይሆናል። ታዋ ልብስ እየቀየረች ይሆናል። ለነገሩ መተዋል ማለት ነው። ሱመያማ ክፍሏን ገብታ እኮ ከዘጋች አትከፍትም። ይሄ ቲክቶክ ይሆናላ። እኔ እኮ በስራ ራሱ ደክማ ውላ ገና እንደው መታ ቢስሚላ እንዴት ናችሁ ብላ እንኳን አትጠይቅሽ። እሱ ላይ ካልተደበረች በስተቀር ነው። አንቺ እኔ ራሱ ሳስበው ይሄ ቲክቶክ እያለ መቼ ስራ ራሱ መቀያየረው ለዚህ ለቲክቶክ ይመስለኛል። አይደል አንድ አይነት ቤት እንዳይሆን። አንዳንዶች ቤቶች ታውቂያለሽ፣ አረቦች አይፈልጉም ስልክ ተጠቃሚ ሰው። ሰላም ነሽ ግን አንቺ? ያው እንግዲህ እንደምታውቂው ፀጉር ቤት እንግዲህ እነሱ ዙሮ ዙሮ አረብ ናቸው የሚሰሩት። ያው አልሐምዱሊላህ ምንም አይልም። ይሻላል ተኛ መቼስ ያንቺ ይሻላል። በተረጋጋ መንፈስ ነው የምትኖሪው። ባይሆን ይቃማ ስላለሽ ብቻ እንደፈለግሽ ነው የምትንቀሳቀሽው። ሌላ ስራ መፈለግ ትችያለሽ። በፍሪደም ብቻ እንደምትፈልጊው ነው የምትኖሪ። አዎ ያው እንግዲህ እንደምታውቂው ብቻ አልሐምዱሊላህ። አገባሻለሁ አለኝ እንጂ አላገባኝም። ይሄ ሰውዬ እንዴት ይሄንን ትልቅ ነገር አደርጋለሁ? እንዴት እሳሳራለሁ? እንዴት ሳራም እሰራለሁ? በአላ በዛ ላይ ሰው ሀገር ላይ ሁኜ ስደት አለም ላይ ሁኜ እንደዚህ አይነት ነገር ምንድን ነው የማደርገው ታዲያ? እኔ በጭንቅላት ፈልዳ እስ ሰው ሀገር ላይ በእንደዚህ አይነት ጊዜ በእንደዚህ አይነት ሰዓት መሆን የሌለበትን ነገር አደረጉ። በዛ ላይ የሀራም ልጅ አባት የሌለው ልጅ እንዴት ነው የምወልደው? እንዴት ነው በወልዶ ውስጥ ማሳድገው? በዛ ላይ እንደዚህ እንደ አይጥ ጉድጓድ ለጉድጓድ በምንባረርበት ሰዓት እስኪ እንዴት ነው የምሆነው? ታይሽ ወደ ሀገር ይገባለሁ እንዳለት መቼ ተይዥ የምገባበት ሰዓት አላውቀውም። እዛ እስር ቤት ቢገባ አሁን እጅ ምሰጥ እዛው መበስበሴ ነው። ልሞትም ሁሉ ይችላሉ። በሙቀቱ በረሃቡ በብዙ ነገሮች እሞታለሁ። ምንድን ነው የማደርገው ታዲያ? እዚህም ቤት መናገር ድፍረትን አላገኘው። የተያዘ ሰው አለ? የሄደ ሰው አለ? ምን ተፈጠረ? ንገሪኝ እስኪ ንገሪኝ። ስም አትበሳኝ። ምንድን ነው ምንሽ ነው እንደዚህ ያንቋቋሽብኝ? ምን ሆነሽ አለ? ምን አልሆንኩም። አዎ የሄደ ሰውም አለ። የፎዚ ባል እኮ ኢትዮጵያ ገባ። ሄደ እንደ አዎ በሰላም ገባ። ምንድን ነው ግን አንቺ ዛሬ የመኝታ ቤትሽን ዘግተሽ ቁጭ አልሽው? በሰላም ነው? መጣሁ በቃ ሂጅ። ሀዋ ግን እኔ የምልሽ እኔ ምንም አልሆንኩም። ደህና ነኝ። ደህና ነሽ አይደል? ደግሞ ምንድን ነሽ ነው? እሺ ባለፈው ሳምንት እጃዛ አልወጣሽም። የጠፋሽበትን ምክንያት አልነገርሽኝም ስደውልልሽ። ምንድን ነው የሆንሽው ነገር አለ እንዴ? የሰማሽው ነገር አለ እንዴ? ኦሆ እኔ ምን እሰማለሁኝ? ያንቺ ልጠይቅሽ ብዬ ነው እንጂ እኔማ ምን አልሆንኩም። አይ እኔ ሴትዮዋ ስራ ስሪ ብላ አስቀርታኝ ነው። ማለቴ ስራ በጣም በዝቶብኝ ነበር በዛ ሳምንት፣ ለዛ ነው ያልሆንኩት። ችግር የለውም። ስራ ከሆነ በይ ተነሽ፣ ብቻሽን ቁጭ ማትበይ እዚህ ተነሽና እኛ እዛ ሳሎን ቁጭ እንላለን። ሱመያም አለች፣ ፎዚም ታያለች። ተማም ተነሽና ነኝ
አዋ ምን ነሽ ነው? እቺ ያወራች አይደለም ዘሙን በጣም ዝምታ ማብዛት ጀምራለች። ምንድነው ይሁንሽ እስኪ አንቺ ልትናገሪ? ለምንም ዝምታ በዛሽ? ጥሩ እኮ አይደለም ትጎጃለሽ ዝምታ አታብዢ። ሲዲዮ ከተጣተሻ ደሞ እስከልክላሻለች እንዴ? ደሞ እስከልክላት ይሄና አጭከት እኔ ግን ምንም ሰላም ሳይት ምንም የድሮ ባህሪው አላየሁም። ደሞ እስከከለከለችሽ ማለት ነው ቲክቶክ ላይ ወጥቼ እናገራለሁ። እሺ እውነቴን እኮ ነው። ስራ ከፈለግሽም እናገርልሻለሁ። ምን ሆነሻል አንቺ? የሆንሽው ነገር ራስሽን ተመልከች እንጂ በቃ ተውት እንጂ በቃ ለማንኛውም ሰላም ሆንሽ ነው። እሺ ሀዋይች ያስቸግርሽን ነገር ተናገሪ። ከሰው ጋር ችግርሽን ጭንቀትሽን ስታወሪ ስትነጋገር ይቀልሻል። ምንም ይኸውልሽ የሆነ ችግርም ካለ ከሰው ጋር ሲሆን ጥሩ ይሆናል። ደግሞ የምናገዝሽ ነገር ደግሞ ታውቂያለሽ፣ እኛ እዚህ እህትማማቾች ነን። ችግርሽን ብቻሽን እንድትወጪ አንፈልግም። ነገሬን እና በግልጽ ያለውን ነገር አብረን እንፍታው። እንዲቀልሽ ተናገሪ። ሁሉ ጊዜ ውስጥሽ የምታምጪው ተሆነ ትታመሚያለሽ። በደንብ ስማኝ፣ እኔ የምልህን ነገር የምፈልገውን ነገር አስፈላጊውን ነገር እኔ አደርጋለሁ። ብርም ታስፈልገ እልካለሁኝ። በየመን በኩል አድርግና በታሪክ በኩል ከዚህም በፊት እንደመጣሁ እንደዛ መምጣት አለብህ፣ ግዴታ መምጣት አለብህ። በጣም ናፍቀህኛል። እንደ ብዙ አመት እኮ ነው የተለያየ ነው። ምን ሆነሃል? እኔ አናፍቅኩም እንዴ? አስፈላጊውን ነገር በሙሉ እኔ ያደርግልሃለሁ። ና ቶሎ እሺ። የሚያሳስብህ ነገር የለም። ያለውን ብር እኔ ነኝ የምችለው። የሀዋላውን ብር እኔ እልክልሃለሁ። አስፈላጊውን ነገር በሙሉ እኔ አደርጋለሁ። እሺ፣ ምንም እንዳታስብ። ስለ ብሩ ምንም እንድትጨናነቀው ነገር የለም። ሁሉንም ነገር እኔ እችላለሁ። መጣሽ እንዴ ሳሚ? ምንድን ነው? ከማን ጋር እያወራሽ ያለሽው? በዋትሳፕ ተባለቤት እያወራሁ ነው። ያው ሀዋላ ምናምን መንገድ ስትሰማች ነው። አሁን ሊመጣ እኮ ነው። ናቶሎ እያልኩትኝ ነው። ብር እልክልሃለሁ ናቶሎ፣ በየመን በኩል አድርገህ እያልኩት ነው። ጭራሽ ድጋሚ ስደት እና ታዲያ አይሻልም ብለሽ ነው? ዊፎዝ አይሻልም። እዛ ቁጭ ተሚል እዚሁ ይምጣ። ታውቂያለሽ እኔ በጣም እየናፈቀኝ ነው። ስራ መስራት አልቻልኩም። በዚህ ላይ ደግሞ ይምጣና አንድ ላይ ሰርተን ተለውጠን እንገባለን። ፎዝ እሱ እኮ መቶ አይዋረል እንዴ? ስደት ለዛውም ድጋሚ እንደዚህ ታስሮ እስር ቤት ቆይቶ ይህን ሁሉ ችግርና መከራ እስር ቤት ውስጥ ያለውን ግፍ ሁሉ አይቶ በሰላም አገሩ ገብቶ እንደገና ስደት ጭራሽ ትገፋፊዋለሽ? እሱማ ትክክል ነሽ። በየመን በኩል ባህርን ያኔ ፀሐይን ሁሉን ነገር እንደገና በጣም ብዙ ስደትን እንደገና በእግሩ እንዲያቋርጥና እንዲመለስ። እሱማ አንዴ ያው ቻንስ ነው። በቃ አንዴ ፈጣሪ ያለና ተይዞ ገባ። አሁን ደግሞ ድጋሜ ይያዛል ማለት አይደለም። ኢንሻአላ ቢሆንም ዋናው ነገር በሰላም መምጣቱ ነው። ይምጣና አንዴ በሰላም መምጣቱ ነው። እሱ እኮ ምንም ዋስትና የለሽም በሰላም ለመድረሱ እዚህ። ጭራሽ አንቺ የምትልኪለትን ብር ቆይ ግን የምምለው ማለት ነው ወደዚህ ሀገር ሲመጣ የምናወጣው ብር እኮ በጣም ብዙ ነው። ለምንድን ነው ግን የማናስበው? አሁን በቃ ውሳኔ ወስኛለሁ። ምንም ውሳኔ መወሰን አይደለም ይሄ። ውሳኔ የሚባል ነገር የለም። ብር ካለሽ ብሩ ላኪለትና እዛው በሀገሩ ላይ ያለውን ነገር ይስራ። ወይም ደግሞ አንቺ ሰራሰ አርጊና ሂጂ። አንቺ ብትሄጂ ነው የሚሻለው። እሱን እንደገና በባህር አቆራርጠህ በየመን አድርገህ እንደገና ስደት አድርገህ እና የምትዩ። በአሁኑ ሰዓት ደግሞ ሳውዲ አረቢያ ምንም የተረጋጋ ነገር የለበትም። አይደለም ገና ለህገ ወጥ ማለት ነው። በአሁኑ ጊዜ ለእኛ ለህጋዊዎቹ ራሱ በጣም ምንም ዋስትና የለሽ። ማስተማማኝ አይደለም፣ ተቀይሯል። አሁን ሳውዲ አረቢያ እንደ ድሮ አይደለም። ማንም ሰው ሰርቶ የሚቀየርበት ጊዜ አይደለም። አሁን አንድ ወር ቢፈጅበት ነው። በቃ አንዴ ወስኛለሁ። በቃ ውሳኔን ደግሞ መቀየር አልችልም። ደግሞ አስቢ፣ በዚህ ላይ እሱ ራሱ ምን ይለኛል? ና ቶሎ ብዬ አትምጣ ማለት አልችልም። የፈለገውን አህል ብሪፍች አመጣዋለሁ። በቃ ይሄን ብር እኮ ስራ ይስራበት ነው ያልኩት። ስደት ሁል ጊዜ እኛ ስደት በቃ ተይ፣ እንደኛ ለምን አንዴ ተናግር ያለው ችግር የለውም። እሱም ይምጣና አንድ ላይ ሰርቶ ተለውጠን ገባለን። ይሄ ሀሳብሽ ትክክል አይደለም። ይሄ ውሳኔሽም ስህተት ነው። ይህን ሁሉ የምትልኪ በሀዋላ የምትልኪ ብር ምን ያክል እንደሆነ አስበሻል? በኢትዮጵያ ሲዘረዘር በቃ አንቺም ይህን ሁሉ ብር ልከሽለት እንደገና እሱን ስደት ከምታመጪው አንቺ ጠቅልኝና ወደ ሀገርሽ ግቢ። እስኪ ሀገራችን ላይ ሰርተን እንቀየር። አንዴ ወስኛለሁ። ይሄ ውሳኔ ስህተት ነው። አንዴ መሞከር አለበት። ምንም መሞከር የለበትም። ፎዝ አዳምጪኝ፣ ግድ የለሽም።
አገራችን ሰርተን መቀየር እንችላለን። ውሳኔ በቃ አንድ ተናግር ያለው ይምጣና ይሄ እንደገና ገደል የመጀመሪያውን ችግር የመጀመሪያውን ፈተና የመጀመሪያውን ስቃይ ሰው አይቶ እንዴ ድጋሚ ስቃያል። እሱ አንዴ ነው በቃ ምንም አንዴ የለም። እምሰሚን ከሆነ እንደትሽ ምታይን ከሆነ ይሄን ነገር ስሚ ነው ምልሽ ነኝ። ወይ አበሻ ያልታደልን ፍጥሮች ዛሬም ስደት ነገም ስደት እያየኑ ችግርና መከራን ድጋሚ ስደት አረምን አለበት አላየ በቃችሁ ልትለን